ወደ ተመልካቾቻችን ተመልሰን መተናል። እንግዲህ እንደተከታተሉት የመናራል ሁዳ የሐድራ ጀማዓ መቀመጫቸውን ሐይቅ ከተማ ላይ ያደረጉ ታዳጊዎች ናቸው። እነሱ የሰሩትን መንዙማ ወይም ደግሞ ሽዳል እንደሆነ እንችላለን። እሱን ተከታትለን ተመልሰናል። ወደ ተመልካቾቻችን እየተከታተላችሁ የምትገኙት ከአስ-ሱናህ ቴሌቪዥን ልዩ የዒደል አድሃ አረፋ በዓል የበዓል ፕሮግራማችን ነው ማለት እንችላለን። ኡስታዝ መሐመድ ሰዒድ፣ ስለ ዒደል አድሃ እያወራን ነው ያለ ነው። ያው ረመዳን ቀጥሎ ዒደል ፊጥር ይመጣል። ከዛ በኋላ ደግሞ የሐጅ ቀጥሎ ደግሞ ዒደል አድሃ ይመጣል። የነዚህ መጣመር በጣም ይገርመኛል። እኔ ማለት በእርግጥ ዝም ብሎ ዒድ አይገኝም፣ ዝም ብሎ ደስታ አይገኝም አይደለም። ረመዳንም የራሱ የሆነ ልፋት አለው። በዒባዳ ላይ መልፋት አለ፣ በዒባዳ ላይ መድከም አለ። ጾሙ ራሱ ሶላቱ ተራዊሑ ይሄ እንዳለ ሆኖ ቀጣይ የደስታ ቀን አላህ ይሰጣል። ዒደል አድሃ ደግሞ እንደዚሁ ሐጅ የሚሄዱ ሰዎች ሑጃጆች ድካም አላቸው። ሱብሓነላህ ከኢሕራም ጀምሮ ከጠዋፉ ከሙዝደሊፋ ከማደሩ ከሚናው ከጀመራት የሚወረወረው በጣም በርካታ ነገሮች ልፋት አለው፣ ድካም አለው። ከዛ ድካም በኋላ ደግሞ አላሁ ስብሓነሁ ወተዓላ ዒድን ይሰጠናል። እና ከዚህ የምንረዳው እኔ ሲመስለኝ ከድካም በኋላ ተድላ የሚባለው ነገር፣ ደስታ የሚባለው ነገር እንደሚመጣ የሚያመላክት ይመስለኛል። እና ዒደል አድሃ ለእኔ ከዚህ ይሄ ነገር ትንሽ ለየት ያደርገዋል ብዬ አስባለሁ። ብዙ ከሚለያቸው ነገራቶች አሉ ብለናል። ከነዛ መካከል አሁን የጠቀስካቸውን ጨምሮ እንግዲህ ዒደል አድሃ ለየት ያለ የሆነ የራሱ የሆነ ይዘት አለው። ዒደል ፊጥር የራሱ የሆነ ደስ የሚሉ ነገራቶች አሉት። ዒደል አድሃ ብዙ የራሱ የሆነ ደስ የሚሉ ነገራቶች አሉት። እንዳልከው ያኔ ዑለማዎችም እኮ እንደሚሉት ላቱናሉ ራሐቱ ቢራሓ ይላሉ። አንድ ሰው በጀነት እረፍትን ማግኘት የፈለገ ሰው ጀነትን መጎናጸፍ የፈለገ ሰው እኮ ዝም ብሎ ተቀምጦ አይደለም፣ አልጋ ባልጋ ሆኖ አይደለም ሊያገኝ የሚችለው፣ የግዴታ መልፋት ያስፈልገዋል። እና አሁንም የአረፋን ጾም ከጾምን በኋላ ሐጅም ላይ እንደተጠቀሰው ብዙ ብዙ ድካምን ያሳልፋሉ። በተለይም የተማሩ ሰዎች አርካኑን ሸርጡን መስፈርቱን አሟልተን እንሰራለን ሲሉ ለቅመው ሲሰሩ ሁሏንም አኬድ ያኔ ብዙ ድካም አለበት። በተለይም በሚሊዮን የሚቆጠር ሰው ሐጅ የሚያደርግበት ቦታ ስለሆነ ግፊቱ ብቻ ራሱ ማለት ነው። ያንን ይህን ሲያደርጉ ይህን ካደረጉ በኋላ ደግሞ የሚደሰቱበት ዒድ ደስታቸውን የሚገልጹበት በደስታ ቡሩክ የሚሉበት ቀን አላሁ ስብሓነሁ ወተዓላ ይህንን ቀን አበጀለን። እንግዲህ ያኔ ዒድ ሲባል እኮ ሙስሊሞች ያኔ የዛን ጊዜ የሚያስከፋ ነገር ካላቸውም እንኳን መደሰቱ ፊታቸው ላይ ፈገግታ መታየቱ ይወደዳል ይላሉ። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ሰሓቦች እንደሚገልጿቸው አንደኛው ሰሓቢይ እንደገለጻቸው ምንድን ነው ያሉ? እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ብዙ ውጣ ውረድ ነው የሚያስተናግዱት፣ የኡማው ነገር ያስጨንቃቸዋል፣ ብዙ ብዙ ነገር የሚያስቡት ነገር ፈተናው ቁረይሾች የሚያደርሱባቸው ነው። ወርሲላ ሊዩአሊመ መሳሊሐ ዲኒ ወዱንያ ለዱንያም ለዲንም የሚጠቅመውን ነገር ሰዎችን ሊያስተምሩ ነው የመጡት። ይሄም ማለት ደግሞ ሰውን ማስረዳት ለዱንያም ለዲንም የሚጠቅመውን ማስረዳት የሚረዳ ሰው አናሳው ነው የሚሆነው። በዚህ ውጣ ውረድ አልፈው ግን ለጊዜ ዒድ ላይ ምንድን ነበሩ ነብያችን አለይሂ ሰላቱ ወሰላም በጣም ደስተኛ መስሎ ፊታቸው በፈገግታ ሞልቶ ተቦርቆ ነበርና የሚታዩት። እንዶ በዚሁ አጋጣሚ ለተመልካቾቻችንም ዱንያ ናት ያን የሚያደፈርስ ነገር አይጠፋም፣ ዱንያ እስከሆነች ድረስ የሚያደፈርስ አይጠፋም። እና ይሄ መደሰቱ ራሱ በዚህ ቀን ዒባዳ ነው። እና ሁላችንም በደስታ የሆነ የሚያስከፋ ነገር ቢያጋጥመንም እንኳ ዱንያ እስከሆነች ድረስ ግን ነቢዩ ተደሰታችሁ ዋሉ ስለሆነ ያሉት እንደማንም ብለን ሌላውን ትተን የዒድ ለመምሰል ለማስመሰል በተቻለን አቅም መሞከር ነው። ምክንያቱም የደስታ ቀን ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እንደዚህ ነው በበዓል ቀን ጊዜ ጠይቡ አንፉሰኩም ራሳችሁን ሽቶ ተቀቡ፣ አሪፍ ልብስ የምትሉትን አሪፍ ልብስ የምትሉትን ለብሳችሁ ተዘይናችሁ ተደሰቱ ነው ያሉት ነቢያችን ዐለይሂ ሰላም። ለዚህም እኮ ተብሎ እኛ በልጅነታችን ታውቃላችሁ እናንተም አዲስ ልብስ የሚገዛለን መቼ ነው ዒድ ተጠብቆ ነው። ይሄ መሰረት አለው እኮ ማለት ነው። ልጆች ያኔ አባቶች ወላጆች ልጆቻቸው የዛን ቀን ወርቀው እንዲውሉ ተደስተው እንዲውሉ የበዓል ቀን ራሱ መግዛታቸው በጣም ሙናሲብና መሰረት ያለው ነገር የሚስማማ ነገር ነው። አዎ እንደ አንዳንዶቹ ደግሞ የሆነ ለምሳሌ እኛ በልጅነታችን
የአባቶችን ጉልበት እየሳምን ነው ያደግነው። ያው በረካ ለማግኘት ጉልበት እንስማለን። ጉልበት በምንስምበት ሰዓት አባቶች ምን ይላሉ? ማቁንም ቢሆን ኢንሻአላህ ለዓረፋ ልብስ ነው ማለብስህ፣ ወይም ደግሞ ለዓረፋ እንደዚህ ያደርግልሃለሁ፣ ከዒድ ይልቅ ለዓረፋ እንደዚህ ያደርግልሃለሁ ይላሉና። አዩ አናም አንዳንዴ እኮ እንደውም ቀዲመን አሁንም ሊሆን ይችላል፣ አንዳንድ ቦታዎች ላይ ሊሆን ይችላል። ልብስ ከመገዛ ልብስ አንድ ጻለ ልብስ ይገዛለት ከደስታ የተነሳ አንዳንዴ ራቱንም የምሳውንም ይዘል ይችላል። ሱብሃንአላህ። ምን ያክል እንደሚያስደስተው ማለት ነው። ና ከዚህ አንጻር አኪድ ያን ባልን ተብቆ ወላጆች ለልጆቻቸው ራሱ የሚችሉ ከሆነ መግዛታቸው ይሄ በጣም ሙናሲብና መሰረት ያለው ነብዩና መሐመድ አለይሂ ሰላቱ ወሰለም ያስተማሩና ወደዚህ ያቀኑ መንገድን እየተጓዘ መሆኑ ምንም አያጠራጥርም። እና ያው በቻል ነው ያክል ያው ዒድ ቀን ተደስተን ነው መዋል በቻል ያለበት። ና እንግዲህ ይህንን ካልን ያው ዛሬ ለየት ያለ ቀን በመሆኑ ተክቢራ አለ። ተክቢራ እስከ አያመ ተሽሪቅ ድረስ ይቀጥላል ታቃላችሁ። ስለዚህ ያው እንደ መግቢያ ከመሆን ብለን ነው አሁን ላይ ለምን ተክቢራ አናድርግም፣ የተወሰነ ተክቢራ አድርገን ከዛ በኋላ ደግሞ ወደ ቀጣይ ፕሮግራማችን ብናልፍ በጣም ጥሩ ይሆናል። ምክንያቱም ተክቢራ አለ እና ማለት ነው። ዋው እንግዲህ ዒዱ ለአድሃ ለየት ከሚያደርገው ነገር መካከል ቀደም ሲል መግቢያችን ላይ እንደተናገርኩት የዚክር ቀናቶች ናቸው ብለዋልና ነቢያችን አለይሂ ሰላቱ ወሰላም። ከዛ መካከል ከነቢያችን አለይሂ ሰላቱ ወሰላም የወረደልን ዚክር አለ፣ እሱም ተክቢራ ነው። አላሁ አክበር የምንለው ማለት ነው። ራሱ ሲገው አለ ፉቃሆች ያስቀመጡታል። ለነቢያችን አለ ከነቢያችን አለይሂ ሰላቱ ወሰላም የተገኘ በሌላ መልኩ በተለያየ መልኩም እንደዚሁ በየአገሩ ይወረዳል። እንግዲህ አኪድ ያኔ ኢድ አልአድሃ ላይ ምንድነው እኮ የሚሉት ፉቃዎቹ ከሶላት ከጨረሰ በኋላ ሱናም ይሁን ፈርዱም ማንኛውንም የሶላት አይነት ከጨረሰ በኋላ ተክቢራ ማለት ያደርግለታል ይላል። መንገድም ላይ ይሁን ሱቅም ላይ ይሁን ስራ ላይ የሚያለ በማንኛውም ቦታ ላይ ያኔ የሚከለከልባቸው ቦታዎች ሲቀር ለሽንት ቤት የመሳሰሉት ነገራቶች ሲቀር ሌላ ቦታ ላይ ማንኛውም ቦታ ላይ ዒድን ጀምሮ አያመ ተሽሪቅን ተክቢራ ማለት ይወደድለታል ይላል። እና በጣም ደስ ይላል። አሁን በተለያዩ ሀገሮች ላይ ራሱ መንገዱ ተክቢራ እየተባለ በጣም ለየት ባለ መልኩ ሰዎች የሚያከብሩት የሆነ በዓል ነው። አንደኛው ከሚለየውና ለየት ያለ ድባብ ለየት ያለ ይዘት እንዲኖረው ከሚያደርገው መካከል በዓሉን አንዱ ተክቢራ ነው። በእውነት አንዳንዴ በጥሩ ነገር በጥሩ አባባል ሰዎች ሲሉት ማለት ነው ኢማን ያለው ሰው ተክሻኢሩ ጅሉዱ ጸጉሩ አካሉ ላይ ያለው ጸጉሩ ይቆማል። አንዳንዴ በጥሩ አንድ ያጋጥመውም ከሆነ በጥሩ አባባል የሚሉት ሲሉት ተክቢራ ሲባል ሻዒር አልኢስላም ነውና ስሰማው ራሱ የሆነ ልብ ላይ የሚሰማ የሆነ ነገር አለ፣ የሚሰማ የሆነ ድባብ ለየት ያለ ነገር አለ። ይሄ ትልቅ ነገር ነው። አላሁ አክበር ስንል አንደኛ ጌታችንንም ማለት ነው፣ ዚክር ነው። አላሁ አክበሩ ሚን ኩል ከቢሪን ቀድረን ወመንዚለተን። አንዳንድ እዚህ ላይ ማሳሰቢያ ማስጠንቀቅ የምፈልገው ነገር ቢኖር እዚህ ጋር ምንድን ነው፣ አላሁ አክበር ሲባል አላህ ታላቅ የሆነ ጌታ ነው ሲባል አንዳንዶቹ በሐጅም ሊመስላቸው ይችላል። ያው በግዙፍ ወይም ደግሞ ትልቅ ማለት በመጠን በመጠን ትልቅ የሆነ ጌታ ብሎ ሊያስብ ይችላል። ነገር ግን ይሄ አይደለም። ምን ማለት ነው? አላህ ታላቅ የሆነ ጌታ ነው። ታላቆች ሁሉ ታላቅ የሆነ ጌታ ነው። በችሎታ አያል የሆነ ታላቅ የሆነ ጌታ ነው። በችሎታው አያል የሆነ ጌታ ነው። ለሀያል ይሉታል። ለሀያል ማለት የሀያላን ሁሉ ማለት ከፍ ያለው ከሀያላን ሁሉ ለሀያል እንደ ማለት ነው። አላህ በመጠን ግዙፍ የሆነ አካል ነው ማለት አይደለም። እናቺ የተውሒድ ቃላት ናት። በተለይ አሁን መጅሊሳችን ላይ ቤተሰብም ጋር ተቀምጠን ጎረቤት ጋር ብንደጋግመው በለጠ ዒድ አጅር ከማገኘታችንን ባሻገር ዒዳችንን ደመቅ እንዲል ያደርገዋል። ናም እንግዲህ ይህንን ካልን ተክቢራ ማድረግ እንችላለን። አሁን አይደለም ያው ቅድም እንዳልነው ማንኛውም ቦታ ላይ ማለት እንችላለን። ና እንግዲህ እንጀምሩና እናንተ ጀምሩና በእኛ ሀገር ሲጋም እንዴት ነው የሚባለው? እኩል እንበልና አላሁ አክበር አላሁ አክበር አላሁ አክበር ላ ኢላሃ ኢላላህ አላሁ አክበር አላሁ አክበር ወሊላሂ ልሐምድ አላሁ አክበር ከቢራ ወልሐምዱ ሊላሂ ከሲራ ወሱብሓነላሂ ቡክረተን ወአሲላ ላ ኢላሃ ኢላላህ ወላ ነዕቡዱ ኢላ ኢያሁ ሙኽሊሲነ ለሁ ዲን ወለው ከሪሀ ልካፊሩን
لا إله إلا الله وحده وصدق وعده ونصر عبده وأعز جنده وهزم الأحزاب وحده لا إله إلا الله الله أكبر الله أكبر ولله الحمد بارك الله فيكم انغريها ابرن سلالن بتام بتام دس مين لو يا ني باغراچو يميبالو سيرانو بلا باغراچو بنيا غرام يميبالو باغراچو لا هي فقهاوج كنبياچن عليه الصلاه والسلام صلى الله عليه وسلم نقل يادرغوت نو كده هي نبياچن عليه الصلاه والسلام يبالكن يميوت بزي هين منكو كبري سيرو معناتنا نعم انغري حجاجوش دمو لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك إيه دقمو حجاجوت يستحب للحاج يعني حاجي هنا سو يعني في مواضيع عديدة إلى العلماء تلاقي بوتوش لاي تكبيران بيسمى بتقام يتوددون للعلوش نقريه ودي تملكاتو تشاتشن إن أنت بيا لا تشبتوناتو تكبيراتوهن بتاسمو سنة بسرقراتو كتر بتقام يتوددون تكبيراتشن إن شاء الله صيغاو عبابالو زيماو نغمو بتلاقي بوتوش يتلاقي نقر لنورو يشلال قدي بندى ياغراتو عبابال وانو نقر ذكر مهونو سلهونا ياغراتو عبابال تكبيروان ما سمات ياسفل لقال إن شاء الله ودي تملكاتو تشاتشن يهين نيالن دمو أو ودي قطعي بروغرام النلف قطعي بروغرام عتشن يولا دولي لبروغرام عزقاجوش ياسزقاجو لن بروغرام بالعيدن بتملكته اسكي الناسو دمو يتوق قالو شخ فتحي شخ خدرنا استاذ جمال ابراهيم ناتشو الله يطبقاتشو الناسو دمو لعيد بروغرام ازغاجتوال የውላደ ወሌል የሚል ፕሮግራም በየሳምንቱ የውላደ ወሌል በተሰኘው ፕሮግራም ላይ ያው ያውቋቸዋለን ደሞ ስለ ዒድ ለየት ያለ ፕሮግራም ይዘውልን ለከ ባለፈው ዒድ አልፍጥር ላይ ሐረር ላይ ሄደው ፕሮግራም እንደሰሩት አሁን ደግሞ የት ይሆን የሰሩት የሚለውን አብረን ሆነን የምንከራተል ነው ምን ይሆነው ና ኢንሻአላህ ወደ ተመልካቾቻችን አሁን በቀጥታ ወደ እነሱ ፕሮግራም እናልፋለን አሁንም አብሮነታችሁ ከኛ ጋር እንዲሆን ባክብሮት ጋብዝናችሁ እንኳን ለ1442ኛው የዒድ አል አድሃ አረፋ በዓል በሰላም አደረሰን በሰላም አደረሳችሁ።